ሰላም ጤና ይስጥልኝ በመላው ዓለም የምትገኙና ይህንን አሁን የማቀርበውን ፕሮግራም የምትከታተሉ ኢትዮጵያውያን ወገኖች ከሁሉ በማስቀደም ለዚህ ሰዓት ለዚህ ደቂቃ ለዚህ ቅጽበት ላደረሰን ለሰራዊት አምላክ ለፍጥረታት ሁሉ አምላክ በተለይም ለኢትዮጵያ አምላክ ለእግዚአብሔር ክብርና ምስጋና ይሆን በቅድሚያ ምናልባት ድምፄ ይሰማችሁ ከሆነ በትክክል የሚሰማ ከሆነ የብርሃን ሁኔታ ማስተካከል አልችልም ነገር ግን ድምፄ የሚሰማችሁ ከሆነ እንደሚሰማችሁ ብታሳዩ ደስ ይለኛል ጁስቶስ ቪክ ውዳችን እያለ ነው ሚጣ ሚልተሚላ ዌልካም ቲቸር እያለች ነው እስካሁን ሁለት አስተያየቶች ናቸው የሚታዩኝ 69 አካባቢ ሰው ገብቷል ወደ 74 ደርሷል እስቲ ይሰማችሁ እንደሆነ ጁስታቭዚ ዊክ በመጠበቅ ላይ ነበርን ነው የሚለው እንደሚሰማ ግን እስካሁን የገለጸልኝ ሰው የለም እስቲ የሚሰማችሁ ከሆነ ከይቅርታ ጋራ ይሰማል ዙዙ ደምስ በጣም ከልብ አመሰግናለሁ የሚሰማ ከሆነ በቀጥታ ወደ 11 ሰዎች ገብታችኋል ወደ ቀጥታ ርዕሰ ጉዳይ ከመግባቴ በፊት ለመወዳችሁ ኢትዮጵያውያን እንግዲህ የኮሮና ቫይረስ ስርጭት በዓለማችን ላይ ከሚፈለገው በላይ አስደንጋጭ በሆነ ቅጽበት እየጨመረና የበርካቶችን ህይወት እየቀጠፈ ስለሆነ በተሰጠን ጥበብ በተወሰነ ደረጃ የምንችለውን ያህል ጥንቃቄ እናድርግ ከምንችለው በላይ መሄድ ባንችልም በምንችለው አቅም ግን የቅጽበት መዘናጋት ህይወታችንን ሊያሳጣን ከመቻሉ በላይ ከቤተሰባችንም የሚለየን በመሆኑ በኮሮና ቫይረስ ዙሪያ የሚሰጡ የተለያዩ ነገሮችን ጠብቅ ሳዳ ማመድ ይሰማናል እያለች ነው መስኪ ሙልጌታ አንዳንድ እያሉ ነው ይሳቅ መምር ይሰማል እያለኝ ነው ጸጋይ ፈረጃ ይሰማል ይላል ሀረግ ይሰማል ትላለች አዲሷ እያለው ይሰማል እንግዲህ ሰላም እያላችሁ ነው ገነት አባዲ ይሰማል ነው እያለች ያለችው የምስጋና ዘውድ ጌታ እንደፍቶልኛል ይሰማል ይናገር ፋንታውን በመመልከት ላይ ነው እንግዲህ የውሴ ፍቃድ ሮቢ ጋሼ ይሰማል እያለ ነው እግዚአብሔር ያክብርልኝ አልማስለሽም ይሰማል እያለች ነው ሃይማኖት ሙልጌታ ጌች መንግስቱ አደም አይመን ትንሳኤ ቢሆነኝ ዘሪሁን እንዳለው እና በርካቶች ገብታቸዋል ሁሉ ገብተዋል እንግዲህ ተኔገን የተሻገር አማራ እንጂ ዘረኛ አይደለም ይሰማል ይላል እንግዲህ በእነዚህም ጉዳዮች ላይ ማነሳው ሀሳብ ይኖረኛል የምወዳችሁ ኢትዮጵያውያን እንግዲህ ዛሬ ይዤላችሁ የቀረብኩት ርዕስ ብዙዎቻችሁ እንደምትመለከቱት ለመሆኑ መሀከለኛው ፖለቲካ ወይም ኢትዮጵያ የፖለቲካ አማካይ ወደ መግባባት የሚያመጣን ወደ ብሔራዊ መግባባት ወደ ብሔራዊ እርቅ የሚያሻግረን መንገድ የትኛው ነው እንቅፋቶቻችንስ እነማንና እንዴት ናቸው በተለይም ፕሮፌሰር መረራ ጉዲና ማዕከለኛው መንገድ በሚል ያቀረቡት መግለጫ አለ ከዚህ መግለጫ ጋር ተያይዞ ደግሞ ዶክተር ደረጀ ገረፋት ሁሉ በመጀመሪያ ሚዛናዊ የነበረው ነገር ግን ሚዛኑን ያለቅ በቅጽበት እየሳተ በማሽቆልቆል ላይ የሚገኘው ሰው እንደዚሁ የሰጠው አስተያየት አለ ዛሬ በፌስቡክ ገጹ ላይ ያስነብበን ከነዚህ ጋር ተነስተን እንግዲህ ለኢትዮጵያ ማካከለኛው የቱ ነው የሚያስማማን ማካከለኛው የፖለቲካ መንገድ የትኛው ነው የሚለው ላይ ነው ዛሬ ለመናገር ያሰብኩት በሚገባ ብታዳምጡ እስከ መጨረሻው ድረስ ብትከታተሉ ይህንን ቪዲዮ ለበርካቶች ብታጋሩ በእርግጠኝነት በየቀኑ በሚሊዮኖች የሚቆጠሩ ሰዎች በተለያዩ ገጾች ላይ ያዩታል በጣም ደስ በሚል ሁኔታ ሀቅና ሳቅ የአቤቶክቻው ክቻው ገጽ ቶሎሳ ኢብሳ ኢብሳ እንደዚሁ በጣም በርካታ የሆኑ ገጾች እየወሰዱት ነው በተለይም ክላሲክ ኢንተርቴንመንት ፍቅር ሰላም ቲዩብ ሀገርኛ ቲዩብ በጣም በርካታ የሆኑ ቲዩቦች እየወሰዱ ይህንን ነገር በገጻቸው ላይ የለጠፉ ነው በነዛ ገልጾች ላይ የሚያዋቸው ሰዎች ብዛታቸው እጅግ ከፍተኛ ስለሆነ ያ እንደተጠበቀው ነው እናንተም ደግሞ በየገጻችሁ ላይ ሼር በማድረግ ለጓደኞቻችሁ በማጋራት ቀናና ንጹህ ልብ ያላቸው ኢትዮጵያውያን በመረዳት ወይም በአረዳድ ችግር በዓላማ ሳይሆን በአረዳድ ችግር የተሳሳቱትን በርካቶችን የመለሰ በመሆኑ ይህንን ላስተላልፍላችሁ ፈልጋለሁ በመጀመሪያ ደረጃ ኢትዮጵያውያን እንድንስማማ ካስፈለገ የኢትዮጵያ ፖለቲካ አንዱ ትልቁ ችግር ምንድን ነው የኢትዮጵያ ፖለቲካ በሽታ የትጋና ያለው ኢትዮጵያን እያስቸገራት ያለው ምን አይነት የፖለቲካ መርሆ ወይም ፍልስፍና ስለምንከተል ነው የሚለው መመለስ በጣም አስፈላጊ ነው የሚሆነው የመጀመሪያውና ትልቁ ነገር የኢትዮጵያን ፖለቲካ እያበላሸ ያለው በታሪክ ላይ ያለ ትርክት ነው በታሪክ ላይ ያለው የተዛባ አረዳድ ነው በታሪካችን ላይ መስማማት ባለመቻላችን ነው በታሪካችን ላይ ለምን አንስማማም ስትሉ የመጀመሪያውና ትልቁ ነገር በታሪኩ ላይ ያረዳር ችግር አለብን የሚሉ ሰዎች ፊት ለፊት ቀርበው በሰከነ መንገድ ከታሪክ ትምህርት አላማና ከፖለቲካ አርዳን አኳያ ለመወያየት ዝግጁ ስላልሆኑ ነው ለመወያየት ዝግጁ ያልሆኑበት ምክንያት ደግሞ ግልጽ የሆነ ነፃ የሆነ ገለልተኛ አወያይ ባለበትና በቂ ሰዓት ተሰጥቶ ተከታታይ ውይይት ቢካሄድ አንድም የፖለቲካ ጨቅላ በመሆናችን ባለፈው ጊዜ አይታቸዋል የተለያዩ ጽንፍ የሚያራምዱ ሰዎች ተገናኝተው ሊደባደቡ አደባባይ ላይ ለልጆቻችን ድብድብ ሊያስተምሩ ከዛም አልፎ በሀሳብ ከመረዳዳት ይልቅ መድረክ እያስቸገሩ ሰለሞን ሽሙዬ በሚያዘጋጀው ፕሮግራም ላይ ነበረ እየሄዱ አይታቸዋል። እና እነዚህ ሰዎች የሚያናድዳቸው ነገር የሚያበሳጫቸው ነገር የመጀመሪያው ለመረዳዳት ፍላጎት አለመኖር እኔ የምለውን ተናገሩልኝ የሚል ስሜት ከምንም ነገር በላይ ለመረዳዳት ችግር የሚሆነው ኢንፌሪሪቲ ኮምፕሌክስ የበታችነት ድዊይ ስሜት የበታችነት ስሜት ከሌለ ለመረዳዳት ሰው ዝግጁ ከሆነ ሌላው የሚለውን በሚገባ ማዳመጥ ያስፈልጋል ካዳመጥም በኋላ እንሂድ ማለት ያስፈልጋል ለምንድን ነው በታሪካችን ላይ ማንግባባው ስንል ቀላል ነገር ላንሳላችሁ የኢትዮጵያ ታሪክ ሲጎላ የኢትዮጵያ ታሪክ ከፍ ሲል ማን ነው የሚጎዳው አሁን ትልቁ ችግር ያለው እዚህ ጋር ነው በዓለም ላይ ያለው ህዝብ እጅግ አነሰ ከተባለ ስድስት ቢሊየን ነው ወደ ስምንት ቢሊየን እየገሰገሰ ነው በትክክለኛ ቆጥራ ቢኖር ስምንት ቢሊዮን አካባቢ አለም ህዝብ አለ የመጀመሪያው በዓለም ላይ ከሚኖር ስምንት ቢሊዮን እና ከሁለት መቶ ካላነሱ ሀገራት ጋራ የምንወዳደር መሆኑን አለማሰብ ነው አንደኛው ችግር የሚሆነው የምንወዳደረው ከመላው አለም ህዝብ ጋር መሆኑ ከታወቀ ከሁለት መቶ ካላነሱ ሀገራት ጋር መሆኑ ከታወቀ የኢትዮጵያ ታሪክ መጉላት የሁላችንም ኢትዮጵያውያን ታሪክ መጉላት ነው መጀመሪያ ኢትዮጵያውያንን ብለን ከተነሳን እንግዲህ ሁሉም ኢትዮጵያዊ ነኝ ብሏል ሁሉም በኢትዮጵያ ውስጥ ድርሻለኝ ብሏል ኢትዮጵያዊ ነን ብለን ከተነሳን የኢትዮጵያ ታሪክ እንድንግባባበት ሁለት የታሪክ ምዕራፎች አሉ አንደኛው ቅድመ ታሪክ የሚባል ነው በእንግሊዝኛው ፕሪ ሂስትሪ ይባላል ቅድመ ታሪክ ማለት ከዛሬ 6 ድ ዓመት በፊት ያለው ጊዜ ነው የሰው ልጅ የመጀመሪያውን ኩኒፎርም የሚባለውን ጽሁፍ ሜሶፖታሚያ ላይ ከዛሬ 6ድ00 ዓመት በፊት ነው የጻፈው ይሄ ጊዜ ቅድመ ታሪክና የታሪክ ዘመን ብለን ታሪክን በሁለት እንድንከፍለው ያደርገናል እንግዲህ ቅድመ ታሪክ ላይ ተነስተን እንወያይ ሲባል መነሻ የሚሆነው አፋር ነው በጣም የሚገርመው ሉሲ የምትባለው አጽም ከሉሲ የሚበልጡት አርዲና ሰላም የሚባሉት አጽሞች ኢትዮጵያን የሰው መሰረተ ግንድ ምድረ ቀደምት ያደርጋታል ሲባል አማራ የተመሰገነ የሚመስለው የበታችነት ድዊ ያደቀቀዋል የበታችነት ስሜት የሚያሰቃዩዋለ እንግዲህ ሉሲ አፋር ነው የተገኘች በማካከለኛው አዋሽ አራሚስ ወንዝ አካባቢ ደግሞ አውስትራሊያ ፒተከስ ራሚደስ ተገኝቷል ልብ አርጉ ሉሲም የተገኘችው አፋር ውስጥ ነው ራሚድ እነሰላም ሰላም ሌሎችም የተገኙት አፋር ውስጥ ነው እነ አርዲ የተገኙት አፋር ውስጥ ነው ነገር ግን አፋር የታሪካችን መነሻ በሆኑን አለም በሙሉ ያውቃል አፋር የታሪካችን መነሻ ነው ቅድመ ታሪክ በሚሊዮን የሚቆጠር አመት አለን ሲባል አማራ የሚጎላ የሚመስለው ሰው እንዳንተማመን የመጀመሪያው ምክንያት ይሄ የአእምሮ መደንዘዝ ያለበት ፍጡር ነው ኢትዮጵያ ብታድግ ብትበለጽግ የኢትዮጵያ ክብር የሚነሳ አማራው ብቻውን የሚለብሰው ልብስ አለ ወይ አማራው ብቻውን የሚጠቀምበት ጃኖ አለ ወይ እኔ ደሜም ድሬም ማጌም ኦሮሞ ቶልጅ ያደግኩት በኦሮሚያ ያሳደገኝ የኦሮሞ ስነ ልቡና የነጌልቡርና ውቅር ሆኖ ያለ አማራው ብቻ የሚጎላበትን ታሪክ የማነሳበት ምንም ምክንያት የለም የማነሳው ታሪክ መጀመሪያ ማንረዳዳው ኢትዮጵያዊ አረዳዳችን ላይ ችግር ስላለብን ነው ስለዚህ የኢትዮጵያ ታሪክ ይሄ ነው ብለን ስንነሳ ቀጥሎ ደግሞ የኢትዮጵያ ታሪክ የ ዓመት ነው ስን አሁንም በእኔ አረዳድ ከሰለሞናዊ ስሮ መንግስት ርቅ ያለው በዓለም ላይ የሰው ልጅ ታሪክ የተጀመረው የዛሬ 6000 ዓመት ከሆነ የዛሬ 6000 ዓመት ጤፍ ዳጉሳ ኑግና እንሰት ተክለናል ኢትዮጵያውያን ዶሜስቲኬሽን ኦፍ ፕላንትስ ኤንድ አኒማልስ ጀምረዋል ስልጡን ከነበሩ የዓለም ማህበረሰቦች መካከል የመጀመሪያዎቹ ነን ስንል ለምን ወደኋላ ቀረን ብለን ቁጭት እንዲይዘን ነው የሚያደርገው የታሪክ አረዳድ እኮ እሱ ነው ታሪክ ማለት ለነ መረራ ጉዲናም ሆነ ለነ ህዝቅኤል ገቢሳ ለነ ፀጋይ አራርሳ ፕሮፌሰር ሺፑን ይዛችሁታል ዶክተርነቱን ለብሳችሁታል ነገር ግን በዶክተርነታችሁ ልክ በፕሮፌሰርነታችሁ ልክ በተማረ ልክ ሰው ልክ ከማሰብ አንጻር ግን መሰረታዊ የሆነ የበታችነት ስሜት የሚፈጥረው ከሰርተፍኬት የሚያሳንስ ነገር ተሸክማቸዋል የሚያፈነዳችሁ የሚያንጫጫችሁ የሚያጦዛችሁ ስሜታችሁን የሚያንተገትገው ቦግ እንድትሉ የሚያደርጋችሁ የበታችነት ስሜት ነው ካልሆነ ልብ አድርጉ ቅድመ ታሪክ ብለን ስናነሳ የኢትዮጵያን ታሪክ አፋር ላይ ጀመር ነው እኔ አደለሁም የጀመርኩት መላው አለም ነው አፋርም ተጀምሮ አማራ ነው ብለ ታስባለ ኦሮሞም እየመራ አማራ ነው ብለ ታስባለ አማራን መንፈስ አድርጋችሁ ይዛችሁታል ውስጣችሁ የተፈጠረ መንፈስ በኋላ በደንብ እዚህ ላይ ይሄ ያረዳድ ችግር ነው እያሰቃያቸው ያለው አማራ ምን ይመስላል ቁመቱ ምንድን ነው በኢትዮጵያ ውስጥ እንዴት ሄደ የሚለውን ማንሳት እንችላለን ስለዚህ ስለ አፋር ታሪክ ተነስቶ ቅድመ ታሪክ ኢትዮጵያ አንደኛ ናት ተብሎ አንደኛ ለመሆኗ መነሻ አፋር ነው እየተባለ አህዳውያን የቀድሞ ስርዓት ናፋቂዎች ይውልህ ሉሲን ማድነቅ የቀድሞ ስርዓትን መናፈቅ አይደለም ህዝቅኤል ይሰማል ጸጋይ አራርሳ ይሰማል ብርሃን መስቀል አበበሰኝ ይሰማል ይሰማል በደንብ አው የሚሰማ ከሆነ ሉሲን አርዲንና ሰላምን ማንሳት በምንም መልኩ ይሄ እንዳንግባባ እንዴት ያደርገናል ስ ኢትዮጵያን ምድረ ቀደምት ያስባለው የአፋር ምድር ነው አፋር እንግዲህ ከአንዳችንም ጋር ታሪካዊ ግጭት የለውም በታሪክ ውስጥ ግን ትልቅ ድርሻ አለው ስለዚህ የኢትዮጵያ ታሪክ መነሻ አፋር ነው ተባለ ይሄ እንዴት አድርጎ ነው የቀድሞ ኢትዮጵያ መናፈቅ የሚሆነው ትልቁ ችግራቸው አንደኛው ይሄ ነው ታሪክ አረዳድ ላይ ችግር እንዲፈጠር ያገኝ ሁለተኛ የዛሬ ስድስት ሺህ ዓመት ነው ታሪካችን የጀመረው ብለን ስንጽፍ ምንድን ነው ማያስማማው በመቀጠል የታሪክ ትምህርት ዓላማ ቅድም እንዳልኩት ያለፈውን በማጥናት በታሪክ ውስጥ ያሉ ጥንካሪዎችን አጉልቶ ለማውጣትና ከጥንካሪዎቹ ትውልዱ ወኔ እንዲያገኝ ጠንካራ ነገሮቻችንን እንድናስቀጥል ጥንካሬዎቻችንን የበለጠ እንድናጎለብት በጥንካሬዎቻችን ላይ ተመስርተን ወደፊት እንድንስፈነጠር ነው ጥንካሬ ድክመት ካለ ደግሞ ድክመቱን የምንጠቀመው ለምንድን ነው እዚህ ጋር ነው ትልቁ የታሪክ አረዳር ችግር ያለው በታሪክ ውስጥ የታዩ ድክመቶችን የምንጠቀመው ትላንት የነበሩ ድክመቶችን ዛሬ ለማስወገድ ነው እንጂ ትላንት የነበሩ ድክመቶችን ቁስል የሌለ ቁስል ጭምር ጭሮ ቧጭሮ አድምቶና አቁስሎ አመርቅዞ እንዳይድን ማድረግ የታሪክ ትምህርት ዓላማ አይደለም ስለ ትላንትና ይሄ ተደርጓል ስትል አላማ መነሻ ሀገር ማፍረስ ካልሆነ በስተቀር የዛሬው ትውልድ ምን ያደርግህ ብዬ ፊት ለፊት አደባባይ ላይ ሚዲያ ላይ ብንጠያየቅ እኔን የመክለኝ ቀላል ህዝብ አይደለም ያለው ሚዲያ ላይ ፊት ለፊት ቀርበን የዛሬው ትውልድ ተወቃሽ ነው ወይ ብንል መልስ ከሳሽ አለ ወይ ብንል መልስ የለህም ተከሳሽ አለ ወይ ብንል ከታሪክ ትምህርት ዓላማ ውጪ ጡት ተቆርጧል ብላችሁ ወያኔና ኦዴ የነበረ የኦነግ መዋቅር አንድ ላይ ሆናችሁ ውሃና መብራት በሌለበት ቦታ በሌላው ዓለም ከተለመደ አካሄድ ውጪ በአንድ ሀገር ያሉ የእርስ በርስ ግጭቶችን ደም ሊያፋስስና ቂም ሊያስይዝ የሚችል ድንጋይ ገተራችሁ አኖሌ የተባለ ትልቅ ድንጋይ ሀያ ሚሊዮን ብር አወታችሁ እዚህ ድንጋይ አጠገብ የውሃ ችግር አለ እዚህ ድንጋይ አጠገብ የኤሌክትሪክ ችግር አለ እዚህ ድንጋይ አጠገብ የትምህርት ቤት አለመሟላት የግብአቶች ችግር የትምህርት ጥራት ችግር አለ ድንጋዩ ለኦሮሞ ህዝብ መድህን ሆኖ አያቆመው ፋብሪካ አይደለም የቴክኖሎጂ ችግር የሚያመጣ ነገር አይደለም የጸብ ድንጋይ ነው ይሄንን ብላችሁ አላቆማችሁ በሚገባ አስተንትኖ በማስረጃ ላይ አስደግፎ ማሳየት እንደሚቻለው ጡት ተቆረጠ ብላችሁ በታሪክ ትርክት እናንተ በአደባባይ በሀይ አንደኛው ክፍለ ዘመን ጡት ቆረጣችሁ አርባ ጉጉ አኖ የጡት ተቆረጠ ብላችሁ አማራ በመሆናቸው ብቻ ያ በጦርነት ላይ ነው ተደርጉም ከሆነ እናንተ ግን ጡት አስቆረጣችሁ እናንተ ግን ወገንን አሳርዳችሁ እናንተ ግን ተከበብን ብላችሁ ዘጠና ሰባት ሰው አስገደላችሁ እናንተ ግን ከተሞችን አወደማችሁ የእናንተ የታሪክ ትርክት ውጤት እውነት ኢትዮጵያን የምትወዷትና የምታልሙላት ከሆነ በአንድ ቀን በአንድ ምሽት የተፈጠረ ነገር አይደለም የእናንተ የታሪክ ትርክት ከታሪክ ትምህርት ዓላማ ውጪ ነው የኛ የታሪክ ትርክት የሚያቀራርብ ነው ከሆነም የታሪክ ዶክተር የለም የታመመ ለብቻው ችግር ያለበት የለም ውል አሁን ያለው የ11ኛ ክፍል የታሪክ መጽሐፍ ሀያሰባት ዓመት የተማርንበት የሚያወራውን ልንገርህ ኦሮሞ በኢትዮጵያ ውስጥ ሲስፋፋ ቅቤ እየቀባ አልተስፋፋም ከነገጾቹ መራራ እውነት በኢትዮጵያ ታሪክ የሚለው መጽሐፍ ውስጥ ገልብጬ ቁጭ አርግልሃለሁ ታሪኩን የጻፉት የኦሮሞ ልጆች ናቸው ያጻፈው ወያኔ ነው ወያኔ በሚያጽፍበት ትርክት ውስጥ ኦሮሞ ከጋፋት ጀምሮ በርካታ ህዝቦችን እያጠፋ ማነታቸውን እየሻረ ኦሮማይዜሽን ተካሂዷል ይሄን ያደረገው ኦሮሞ ሳይሆን የኦሮሞ ጦረኛ ነው እዚሁ መጽሐፍ ላይ ኢማም አህመድ ኢብን ኢብራሂም አልጋዚ ወይም ግራኝ አህመድ የኢትዮጵያ በደንብ አስፈንበት አፋር አርጎባ ሶማሊና ሀረሪን አስተባብሮ አማራውንና ትግራዩን ቤተ ክርስቲያኑን እያቃጠለ አንገቱን እየሰየፈና እየቆረጠ እስከ አክሱም ድረስ ሄዷል። አፋር አርጎባ ሀረሪና ሶማሊ ኢትዮጵያውያን ናቸው ኦሮሞ ኢትዮጵያዊ ነው በአጼ ምኒሊክ መስፋፋት ዘመን በተለይም ንጉሰ ሸዋ ሳሉ አሁን የምትሉት ትርክት አኖሌና ጨለንቆ 1886 ና 1887 የተፈጸሙት ምኒሊክ የኢትዮጵያ ንጉሰ ነገስት ሆነው አይደለም የሸዋ ንጉስ ሆነው ሳሉ ነው የሸዋ ንጉስ በነበሩበት ወቅት ደግሞ በደንባርጌላ ስምርልህ የኦሮሞ ልጅም አዳምጠኝ ጎጃም የለም ማኖሌ ላይ ጎንደር የለም ማኖሌ ላይ ወሎ የለም አኖሌ ላይ መጽሐፍትን በደንብ አድርገ አንብብ ሻዋ ወይም ምን ከጎጃም ከወንድሎና ከጎንደር ጋር ጻብ የነበሩ። ነበሩ እነዚህ ሶስቱ የነበሩት በአጼ ዮሐንስ ስር ነበረ ስለዚህ የዘመቱት አኖሌ ላይ ከተቆረጠ የቆረጡት የሸሜን ሸዋ አማራ ጦረኞች የሸዋ ኦሮሞ ጦረኞች ጅማ ጎማ ጉማ ሊሙናሪያ ጌራ አሁን ወለጋ ላይ የሚገኙ ሌቃ ነቀምትና ሌቃ ቄለም የተባሉ ኦሮሞዎችና ከደቡብ የተወሰኑ ሰዎችን ጉራጌዎችን ጨምረው ንጉስ ምንሊክ የሸዋው ንጉስ የኢትዮጵያ ንጉሳ ነገስት አይደሉም አኖ ሌላ ሄዱ ጦረኞቻቸው ተጋጩ ከአርሲ አንዱ አባገዳጋ ብዙ አባገዳዎች አሉ ሌሎቹ በሰላም እጅ ሲሰጡ እዚህ ቦታ ላይ ሁለት ቦታ ላይ ግጭት ተፈጠረ በዚህ ግጭት ላይ የታሪኩ አካል የነበሩት በዋናነት ኦሮሞዎች ነበሩ ከተቆረጠም ቆራጩ ኦሮሞ ነው ይሄንን ልትክደኝ አትችልም በፈለገ መረጃ አትረታኝም መጻፍ አምጥተን መከራከር እንችላለን ኦሮሞ አንድ ላይ ሆኖ ከምንሊጋራ ጋር ጎጃምን ሊሙ ላይ ገደለው እምባቦ ላይ ገደለው ከምንል ጋር ሆኖ ኦሮሞ እና አንድ ላይ ሆነው ጎበና እና ምን አንድ ላይ ሆነው ሊሙ ላይ እንባቦ ላይ 1882 ጎጃ ጎጃምን ገደሉት እነዚህ ግን የተገዳደሉት በኢትዮጵያ ታሪክ ውስጥ ጦረኞች ናቸው በደንብ አርጋ አስምርበት ጦረኞች ናቸው እንደ ዛሬው ህዝብ አይደለም እየተነሳ ህዝብ ላይ የሚዘምተው ጦረኞች ናቸው ዛሬ ደግሞ ከወሰድከው የሚከፈላቸው ቀለብተኞች በነጠላ ጫማ የሚሄዱ ያበዱ በእርጉማን የሚመሩ ለሰው ልጅ ክብር የሌላቸው ለሳንቲማቸው ለአምስት መቶ ብርና ለመቶ ሀምሳ ብር የሚነሱ ሰዎች ኦሮሞን የማይወክሉ የኦሮሞን ስነልቡና የማይወክሉ ገደሉ አንዱ ትስተት ዛሬም ያለው ኦሮሞ እየገደለን ነው የሚለው ቆሻሻ አስታሰብ ነው ኦሮሞ ቢነሳ የሚመልሰው የለም ኦሮሞ ማለት ብርጋሪ ጀነራል ካሳዬ ጨመዳ አበበ ቶላ ፈይሳ ቶለሳ ኢብሳ ኢብሳ መስን ፈይሳ ሮቢ ታዬ ደንደአ ፕሮፌሰር ፍቅሬ ቶሎሳ ጅግሳ አስቴር በጣኔ እንግዲህ በጣኔ ብሎ እሱ አዲስ አበባ ስለ በዳኔ ነው የምትለው እነዚህ ኦሮሞዎች ናቸው ዶክተር አብይ አህመድ አሊ ኦሮሞ ናቸው ዶክተር አለሙ ስሜ ኦሮሞ ናቸው አንተ አይደለም ኦሮሞ ማለት በነ ጸጋዬ አራርሳ በነ ብርሃነ መስቀል አበበሰኝ በነ ጀዋር መሐመድ ትንታኔ መሰረት ኦሮሞ ማለት መንጭ አንስቶ ሌላው የሚገድል ነው ነው እኛ ደግሞ ኦሮሞ ማለት ኦሮሞማን የተላበሰ የኦሮሞን ስነልቡና የያዘ ሌሎችን እንትን የሚል ነው ሚል ነው አሁን እዚህ ጋር በፍጹም አደራችሁን ወደ አስተያየቶች አትመልከቱ በኦሮሞ ስም የሚመጡ ሰፊ ቁጥር ያላቸው የመጀመሪያዎቹ 90 ፐርሰንት ወያኔዎች ናቸው አናሎግ ወያኔ ዲጂታል እንዳትሏቸው አደራ በፍጹም ዲጂታል አይደሉም አናሎግ ወያኔዎች እና አስር እጅ የሚሆኑ ሸኔዎች አሉ ጅምላ ላ አይታችሁታል ይሄ መንጋው እሱም ከስድግ ውጭ በአመክኒዮ መተማመን አይችልም ያሳደገው ቤተሰብ ምን አይነት እንደሆነ ተደብቆ ነው ሄዳችሁ ፕሮፋይሉን ከፍታችሁ ብታዩ የለም እና አንዱ በታሪክ ትርክታችን የሚያጣላን ወያኔ ነው ወደ ዋናው ነጥቤ ልመለስ አጼ ዮሐንስ ደግሞ አሁን ልምጣላቸው ዮሐንስ አራተኛ የተባሉት ንጉስ ንጉሰ ነገስት አስራሰባት ሺህ ጎጃሜ ገድለዋል ሰላሳ ሺህ ወሎዬ ገድለዋል ባለፈው አጼ ዮሐንስና አጼ ሚኒሊከን አነጻጽር ያሳይቻቸዋሉ ፈጽሞ ሊገናኙ የማይችሉ ናቸው ሁለቱ አሁን ሁለቱም አወዳድ ውስጥ አልገባም ስለዚህ አጼ ዮሐንስ ደግሞ የወጡት ከትግራይ ነው አድርጉ ቅድም አፋር ሶማሌ አርጎባ ሀረሪ ኦሮሞ የሰሜን ሸዋ አማራና ኦሮሞ የተለያዩ ክፍሎች ተጠያቂ እንደሆኑ አንስቻለሁ አሁን ደግሞ ትግራይ ገባ እያችሁ ስለዚህ በኢትዮጵያ ታሪክ ውስጥ ባለፈውም ከመጋቢ አዲስ እሸቱ ጋር ያጋጨን ነገር ይህ አሳሰብ ነው ሁሉም አቁስሏል ቆሳ የለም በአለፈው ታሪክ ውስጥ በታሪካዊ መገፋፋት እንደመላው አለም ነገር ግን የኢትዮጵያ ላይ የሚለው ከስድስት ሺህ ዘመን ታሪካችን ውስጥ ግጭቱ በጣም ትንሽ ነው ከሌላው ዓለም የሚለየን ይሄ ነው ሌላው ዓለም እንግሊዝና ፈረንሳይ ከመቶ ዓመት በላይ ተዋግተዋል እንደገና ሰባት ዓመት ተዋግተዋል የሰባት ዓመቱ ጦርነት የመቶ ዓመታት ጦርነት ይባላል አሜሪካን ለማዋሃድ ከ1861 እስከ 1865 በአብርሃም ሊንከን መሪነት 2ያ 22ቱ ሰሜኖችና 11ንዱ ደቡባዊ ግዛቶች ተዋግተዋል አለም የተፈጠረው በመገጫጨት ነው ያ የዛ ዘመን አሳሰብ ነው ስለዚህ ማከለኛው መንገድ ማለት የሁላችንም አያቶች በዘመን አስተሳሰብ ውስጥ አጥፍተዋል የሁላችንም ማንም የኔ አያት አላጠፋም የሚል የለም ባለፈው እስከ ሰፈር ወርጃ አሳይቻቸዋለሁ። ቦረና ዋታ ላይ ቦረና ጉጂ ላይ ጉጂ ቦረና ላይ ጉጂ አርሲ ላይ አርሲ ጉጂ ላይ ቦረና አርሲ ላይ አርሲ ቦረና ላይ ከፍተኛ ጥፋት ጅማ አካባቢ ያሉትን ሌሎች መንግስታት እንዴት አርጎ እንደጨፈጨፋቸው ጅማ የጅማ ስሮ መንግስት እንዴት አርጎ አካባቢ ያሉትን የኦሮሞ ግቤ ግዛቶች እንደጨፈጨፋቸው ግልጽ ያሉ የታሪክ ማስረጃዎች አሉ በደም የጨቀየ ነበር ካፋ አካባቢ ያሉ ነገስታትን እንዴት አርጎ እንዳስገበረ በሚገባ ይታወቃል ኦሮሞ ከሸካ ጋር እንዴት እንደተዋጋ ከከፋ ጋር እንዴት እንደተዋጋ ሸካ ተይዞ መልሶ ኦሮሞን አስለቅቆ እንዴት ግዛቱን እንዳስከበረ ካፋ እንዴት አርጎ በተጋድሎ ከኦሮሞ እንቅስቃሴ እንዳስከበረ ወላይታ እንዳስከበረ ሌሎቹ እንደተዋጡ ግልጽ ያለ የታሪክ ማስረጃ አለ ስለዚህ ያ ዘመን ጉልበት ያለው ሌላ ላይ የሚዘምትበት ነበር ረ የዛሬውም ረ የዛሬውም ጉልበት ያለው ሌላው ላይ የሚዘምትበት ነው ያውም እኮ የሚዋጋውን አይደለም ድሮ እኮ ጀግኖቹ ጦር የያዘ ሊዋጋቸው የሚችል የተደራጀ ሰራዊት ነው የዛሬዎቹ እኮ ቤቱ የተኛ ነው እየገቡ የሚገሉት ስለዚህ መጀመሪያ እነሱን ለመውቀስ የሚያስችል ስነ ልቡናስ አለህ ወይ በደንብ ታሪክን አደለም እኮ ዛሬ እንማውራ ሰው ተዘቅዝቆ ሲሰቀል የሰማ ነው ሰው ቤንዚን ተርከፍክፉበት ሲቃጠል የሰማ ነው አሁን ነው ስለዚህ መተማመን ካለብን ጥፋት በዘመን አስተሳሰብ ባልበሰለና ባልተገራ ጭንቅላት ዛሬ የሚፈጽማል መተማመን ካለብን ግን በትላንቱ ታሪክ ውስጥ ቁስል ነበር ከዛሬ ጋር ግንኙነት የለውም እኛ እኮ ትላንት ላይ ለመቆም የሚያስችለን አቅም የለንም ትላንት ላይ ለመቸንከር ትላንት ላይ ለመተከል ቆሞ ለመቅረት አቅም የለንም ሰማኒያ እጅ አርሶ አደር ነው መደጋገም የለበትም እንዴ አስራ አምስት ምንዱባን ነው የመኖሪያ ቤት ችግር አጋጥሞት የመኖሪያ ቤት ችግር የጠይቃል አዲስ አበባ ብቻ አንድ ሚሊዮን ይሆናል ቤት የሌለው ውጣ ሲባል በየትኛውም ሰዓት ተገፍቶ ከኪራይ ቤት ውስጥ የሚወጣ ጎዳና ተዳዳሪ ማአት ነው ለማኝ ማአት ነው ስደተኛ ማአት ነው ሴተኛ ዳሪ ማአት ነው በቁጥር ያላስቀመጥኩት ማአት ያልኩት አውቄ ነው ማአት ነው የሚርበው ሰው በየጣራው ስር ብዙ ነው እኮ ታዋቂ የሆኑ ጋዜጠኞች ታዋቂ የሆኑ የድሮ ስፖርተኞች ታዋቂ የሆኑ የሙዚቃ ሰዎች ምን አይነት ቤት ውስጥ እንደሚኖሩ እኮ አይተናል ስለዚህ አሁን ችግራችን እሱ ነው ብሔራዊ መግባባት ካለብን የመጀመሪያ ጠላታችን ትግራይ አይደለም አማራ አይደለም ኦሮሞ አይደለም ጠላታችን ድህነት ነው ታሪክን ከዛሬ ጋር ካላስተሳሰር ነው ሙት ነው የሚሆነው የታሪክ ትልቁ ጥቅም ትላንትም ከዛሬ ጋር ማገናኘትና ለነገ መደላድል ማስመር ከሆነ ይሄንን የሚያደርግ ነው ወይዛችሁ እየመጣችሁ ያላችሁት የታሪክ ትርክት አሁን በእርግጠኝነት ምነግራችሁ አኖ ሌሌ ጡት ተቆርጠዋል ብሎ የኢትዮጵያ ህዝብ ተሰብስቦ ይቅርታ ቢጠይቅ አትቀበልም ምክንያቱም አላማችሁ ሀገር ማፍረስ ነው ከመጀመሪያ ጀምሮ የምትሰሩት በሌሎች ኪስ ነው እንዳንግባባ የሚያደርገን ወደ ማዕከለኛ መንገድ እንዳይመጣ የሚያደርገን ይሄ ነው ካልሆነ ግን የሰለጠኑ መንገዶች አሉ ቁጭ ብለን ልንወያይባቸው የምንችላቸው ሜተርስ ኦፍ ኮንፍሊክት ማኔጅመንት ቅራኔን የምፈታባቸው መንገዶች የመጀመሪያው ነጎሽሽን ነው ቁጭ እንበላይ አማራ ልጆች ቁጭ እንበላይ ኦሮሞ ልጆች አንድ ላይ እንሁን ከዛ በኋላ ትላንት እንዳደረግ ነው ጣና የመተሳሰሪያ ገመዳችን ነው ብሎ ኦሮሞ ወደ አማራው ሲሄድ የአማራ ስሜት እሱ ነው በየመንገዱ ላይ ዘንባባ እያነጠፈ እልል እያለ እያበላ በባህሉ መሰረት ብላሊ በሞቴ እያለ ፎቶግራፍ አብሮ ተነስቶ አቅፎ የሚጫወት ነው የነቀምትን ቡድን በቀጥታ ደሴ ውስጥ የሚገርም አይነት አቀባበል ያደረገ ነው በግልባጩ የኦሮሞ ስነ ልቡና ደግሞ ቢሾፍቱ ቱ ማክስ ስምንት አውሮፕላን ሲወድቅ እየዬ ብሎ በማልቀስ ሳይወሰን ሰባት አስራ ሁለት ሰላሳ አርባ ሰማኒያ መንፈቅ አመት እያለ ለማያውቃቸው ሰዎች ለአፈር ዝክር የሚዘክር ነው የፋሲል ከነማ ቡድን ሲመጣ አቅፎ የኦሮሞን የባህል ልብስ ለብሶ በዛ ክፉ ወቅት በዛ ክፉ ወቅት አዳማ ላይ የተቀበለ ነው የአማራ ስነ ልቡና በዛ እርጉም ወቅት የኦሮሞ ልጆች በስናይፐር እየተመቱ በሚወድቁበት በዛ ወቅት የፈሰሰው የኦሮሞ ደሜኔም ነው ብሎ በአንድ ቀን ባህር ዳር ጎንደር አካባቢ ከ89 እስከ መቶ ሰው ሞቷል ይሄንን ጸጋ ያራርስ አንስተው ታቃለ ወይ ይሄንን ብርሃነ መስቀል አበበሰኛ አንስተው ታቃለ ወይ ደረጀ ገረፋት ሁሉ አንስተው ታቃለ ወይ ህዝቅኤል ገቢሳ አንስተው ታቃለ ወይ ጽንፈኞቹ እንዳለ አንስታችሁ ታውቃላችሁ ወይ የለም ስለዚህ የእናንተ ማካከለኛ መንገድ ነው ለማለት ደረጀ ገረፋት ሁሉ ዛሬ የታየና የብርጋዴ ጀነራል ካሳይ ጨመዳ ልንገር ሁለታችንም ነገን የምንታወቅ ቤተሰባችን በጥልቀት የሚታወቅ ማንነት ያለን ከዛፍ ያልተላጥን የአንድ ሰፈር ልጆች ነን ብርጋዴ ጀነራል ካሳይ ጨመዳና ታየ ቦጋላ ረጋ ገመች ሁለታ ኢልመደስ የአንድ ሰፈር ልጆች ነን አንተ ወይም ሌላ ሰው የብሔረሰብ ማንነት ለእኔ ሊያወጣልኝ አይችልም ነኝ ብዬ በፌስቡክ እንኳን ሳተፍ ከ2013 እስከ 2020 ሰባት ዓመት አለኝ በፌስቡክ ብቻ ለነገሩ እኔ ነኝ ያልኩትን ማንም ሊሰጠኝ አይችልም እንደውም ስትፈልግ ውሰደው እኔ ፈልገው ኢትዮጵያዊነት ነው ኮሽ ቢል የምገባበት የስጋ ዘመድ ያለኝ አማራ ክልል ትግራይ ክልል የለም ብንሻንጉልጉምዝ የለም ጋምቤላ የለም ብቸኛው ልጠለል ብል ምጠለለው ኦሮሞ ውስጥ ነው አሁን ባለው ጽንፈኛ ግን መጠለያ ያለ ወይ ሌላ ጥያቄ ሆኖ ማለት ነው ስለዚህ ለእናንተ ክፋትን ማውራት የተሰሩ አያጽ የምንሊክ ፍጻሜዎችን ተሳስታችሁ አታነሱም ወያኔ ደግሞ የምታስቀኝ ወያኔ ስለሰራው ጥሩ ነገር አታነሱም ጥሩ ነገር የሰሩ ይመስል ጥሩ ነገር አታነሱም ይላሉ እናንተ ስለምንሊክ ፖስታ ስለማምጣታቸው ኤሌክትሪክ ስለማስገባታቸው ከመለስ ጀምሮ ስለማስተማራቸው ኃይለስላሴ መለስን ስለመሸልማቸው ጎበዝ ተማሪ ነበር አቤት ለሰይጣንነት ባያውለው ጭንቅላት ኮ ነበረው ለክፋ ተዋለው እንጂ ልክ እንደ አቡበከር አልባግዳዲ ፒች ዲ አደለ ይሄ የአሲሱ መስራች ሰው የሚያሳርደው መለስና እሱ አንድ አይነት ናቸው መለስን እኳ ኃይለስላሴ ሸልመውታል ይሄ እርጉም ግን አንድ ቀን ተሳስቶ ባለፉት ስርዓቶች ውስጥ ለነበሩ ጥንካሪዎች አላወራህም ኬት አምተ እናውራለን የወያኔ ሌጋሲዎች ብዬ ያስቀመጥኳቸዋል እኔ አሁን የታሪክ ትርክት ላይ ስለሆነ መካከለኛው መንገድ ምን ነገራቸው አንደኛው ኔጎሲሽን ነው አማራና ኦሮሞ ቁጭ በል ስለ ኮንፍሊክት ማኔጅመንት ነው የጀመርኩት ነጎሴት ያደርግ ሌላ ሶስተኛ ጣልቃ ሰው ሳይገባ አሁን እኮ ወያኔ እየገባ ነው የተቸገር ነው እስቲ አማራና ኦሮሞ ቁጭ እንበልና ወጣቶች ቁጭ በሉና አንድ የጀመርኩት ፕሮጀክት አለ ያው ከፖለቲካ ውስጥ ተገድጄ ሞጣ በመሆኑ ተውኩት እንጂ ከቄሮዎች ጋር ተነጋገሬ ተማምነን ወደ አማራ ክልል ሄደን ከአማራ ወጣቶች ጋር ቁጭ ብለን ሀሳብ ለሀሳብ ተግባብተን እኔ መነሻ ሀሳብ ብቻ አንስቼ በሁለቱም በኩል ከዛ በኋላ የማስታረቅ ስራ ብንጀምር ወጣቱ ጋር ችግር ያለው ወጣቱ ጋር ስለሆነ በሰከነ መንገድ ክፍል ውስጥ እንደምናስተምረው መሰረታዊ በሆኑ የታሪክ አውዶች አጭር ውይይት አድርገን ከዛ በኋላ ግን ስለ ወንድማማችነት አንስተው አማራ ክልል ላይ ፋሲለደስ ግንብ ጋር ሄደው ቢመጡ እንግዲህ አማካይ ማለት አማካይ አንዱ ስለ ኔጎሽሽን ያነሳሁት ሁለተኛው ሜዲሽን ነው ሜዲሽን ማለት በዚህ ማንስ ማማ ከሆነ ገለልተኛ የሆኑ ሰዎችን እናያዝና ሜዲኤት የሚያደርገንን የዓለም ታሪክ እናስቀምጥና በሜዲሽን ፕሮሰስ ሌላ ወገን አስገብተን ገለልተኛ ወገን በገለልተኛ ጋዜጠኞች በገለልተኛ የህሊና ሰዎች በገለልተኛ ታላላቅ ሰዎች እንወያይ ሜዲሽን ማለት እሱ ነው ከነጎሴሽን ካለፍን ያ ካልሆነ ወደ አርቢትሬሽን ኒድ አስፈላጊ ከሆነ ወደ ሊቲጌሽን ኒድ እና እንዝጋው የትላንቱ ታሪክ ዛሬ ዳባ ለሆነን ምን እያደረገን ነው እርስ በርስ በጥላቻ እንድንታ እያደረገ የእናንተ መንገድ እሱ ነው የእኔ መንገድ ግን ምንድን ነው ሁሉም አጥፍተዋል የእኔ መንገድ ሁሉም ስላጠፋ ስላለፈው ጥፋት ሁሉም ይቅር ይባባል አንዱ በዳይ ሌላው ተበዳይ ሆኖ አይደለም በእሷ እንስማመም መቼም አስር ሺህ ዓመት ብንወያይ አንስማማ እኔ እያልኩ ያለሁት ሁላችንም በድለናል ሁላችንም ለነበረው የታሪክ ጥፋት ይቅርታ እናደርግና እንዝጋውን እንደምድሞ ያለፈውን ታሪክ እንደ ዓለም ለመማማሪያ ለተማሪው በሚጠቅም መንገድ ስርዓተ ትምህርት ውስጥ ይካተት ስለ ገዳ ስርዓት ስናወራ የገዳ ስርዓትን የሚያክል ዲሞክራሲያዊ ስርዓት የለም ይህም ባለፈው በደንብ አንስቻለሁን አለነሳው ገዳ የሁላችንም ነው የኦሮሞ ብቻ ነው ብላችሁ የምታስቡ የአማራና የትግራይ ልጆች ካላችሁ ወይም ሌሎች ትልቅ ስተት ነው ገዳ የሁላችንም ዲሞክራሲ ነው የጢአቲክል ድንጋዮች የሁላችንም መድመቂያ ናቸው የሐረር የጀጎል ግንብ የሁላችንም ናቸው የኮንሶ አስተራዳ ዘዴ የሁላችንም ነው ዶክተር አብይ ሲሸለሙ የኢትዮጵያ መሪ ተብለው እንጂ የበሻሻ መሪ ተብለው አይደለም ወይም የጅማ መሪ ተብለው አይደለም ወይም የኦሮሞ መሪ ተብለው አይደለም ሯጮቻችን ሲያሸንፉ የኢትዮጵያ ሯጮች አሸንፉ እንጂ ከፊት አንደኛው ኦሮሞ ነው ሁለተኛ የወጣው አማራ ነው ሶስተኛ የወጣው ትግራይ ነው አይባልም የምንጠራውና የምደምቀው በኢትዮጵያዊነት ነው ስለዚህ የኢትዮጵያን ታሪክ ማጉላት ለሁላችንም ይጠቅመናል? እንስማማ የሚሊዮን ዓመት ታሪክ አለ ቅድመ ታሪክ አለን ማንን ይጎዳል የስድስት ሺህ ዓመት የጋራ ታሪክ አለን ማንን ይጎዳል የአክሱም ሀውልት ያደምቀናል ማንን ይጎዳል በክርስትናና በእስልምና ብንመጣ በሰላማዊ መንገድ ኢትዮጵያ ውስጥ የተሰበኩ ሃይማኖቶች ናቸው ሁለቱም ላይ የሚገርሙ ሴቶች አሉን ይሄን አንስተን ሙስሊሙ ክርስቲያኑን ሳይነካ ክርስቲያኑ ሙስሊሙ ሳይነካ ብንሄድ ምን እንጎዳለን ባለፈው ጊዜ አንድ የጻፍኩት ጽሁፍ ነበረ ብዙዎች የወደዱት ብዙዎች ደግሞ የተንጫጩበት የተንጫጩት ሆነ ብለው ነው እኔ እያልኩ ያለሁት ሙስሊሞች ክርስቲያኖችን ረዱ እያለ በዩቲዩብ እየመጣ የሚናገረውን የራሳችሁን ሰው ውስጣችሁ ሸሽጋችሁ ሌላው ላይ አትናገሩ መቆጣት ካለባችሁ መጀመሪያ የራሳችሁን ሰው ተቆጡ እስልምና የሰላም ሃይማኖት ነው እንደኔ ማን ነው እስቲ ከክርስትና ከክርስቲያኖች እስልምና የሰላም ሃይማኖት ነው ሙስሊም ማለት ራሱን ለአላ የሰጠ ነው የሙስሊም አምስቱ አእማዶች ወይም ፒላሮች እነዚህ ናቸው ብሎ እስ የተናገረ ሰው አሳዩኝ እስቲ አንድ ዝቅ ልገብሳ አንድ ጸጋ ያዳርሳ አንድ እንትና ከማጣላት በስተቀር ወልደ ማርያም ወለት ተማርያም እያሉ ባለፈው ያነሳውት የሚያስቅ ነገር ከማለት ብጪ እንደታየ በአማርኛ ቋንቋ ስለ ገዳ ተንትኖ የጻፈ 33 ገጽ ስለ ዋቄ ፈናምነት ዝርዝር አድርጎ ጽፎ ለብዙዎች ሺህ ኮፒ ተሽጧል እስቲ ይሄንን ያህል የተሸጠ ነገር ያመጣችሁ እና ችግሩ የናንተ ማጋጨት ነው ማጋጨት አይጠቅምም የኢትዮጵያ ማዕከላዊ መንገድ አይደለም ማዕከላዊ መንገድማ ባሳሰብ ማሰብ ነው የትላንቷ ኢትዮጵያ አንዱ ትልቁ ድንቁርና እዚህ ሀገር ላይ አለ የትላንቷ ኢትዮጵያ የሚል ድንቁርና ነው ይሄ ይቅርታ አድርጉልኝና ድንቁርና ነው አንዳንድ ሰዎች ቃላት ምረጥ ትሉኛላችሁ አጉል የሞራት ሰባኪዎች አጉል አስመሳዮች በእናታችሁ እስቲ ዞር በሉ ሰው እየታረደ ባለበት ሰው እየተቃጠለ ባለበት ህፃናት እየተደፈሩ ባሉበት ሀገር ላይ ስለ ቃላት ምረጣ ታወራልኛለ። ለማውገዝ ለማውገዝ አሁን ድንዙዛን አንክ እንዴ ድንዙዙ እኮ ይሻላል እንዴ አራጆች እኮ ናቸው አራጆች አቃጣዮች እንዴ የሰውን ነፍስ የሚያጠፉ እና ሰዎች በመንቋንቋል ልናገራቸው የኔ የኔ ጀግኖች የኔ አንበሶች በእኛ ሀገር አንበሳ አይደል የኔ አንበሶች ልበላቸው ገዳይን አዋራጅን አራጅን በምንቋንቋ ልናገረው ሌላው አባቱን እየሰደበ የለመደ እዚህ ጋር መተው ነው መጀመሪያ ሽማግሌ የሚለው አሉ። ዳውድ ብሳን የሚያክል ሰው ይዘው ሽማግሌ ነዋል የኦነግ መሪ ዳውድ ብሳን አቦይ ስብሃትን የሚያክል ይቅርታ ለቃሉ አጠቃቀም በዳይፐር የሚጠቀም ሰው ይዘው ሽማግሌ ለዋል አያሳፍርም ስለ አባቱን ማያከብር ኮኑ ሽማግሌ የሚለው ታይ ገና ነኝ ሀምሳ ሶስት ዓመት እድሜ ያለኝ ግን የሚንተከተክ ሞራልና ውኔ ያለኝ የትም ቦታ ላይ መስራት የምችል ሰርቼ የሚያሳየ ነኝ እና ወደ ቁም ነገሩ ሊድ እንድንታደረግ ከተፈለገ እንድንታረ ከፈለገ አንድ አንድ ሰው ላይቪ የተመለከተ ነው ይሄን ጊዜ ስለ ክፋት በወራ ስለ ጥላቻ በወራ አስር ሺ ሰው ነበር ላይቪ የሚያው ለምን እንደሆነ አላቅም እርግማን ያስወድደናል ክፋት ያስወድደናል እኔ እያልኩ ያለውት እንታረቅ የባለፈው ስርዓት ተመልሶ አይመጣም ጥንታዊ ጋድዮች ስርዓት ማብር ነበር በመላው ዓለም ከሰመ ይወልድ እነ ፕሮፌሰር እነ ዶክተር በደንብ አድርጋችሁ ስሙኝ ፕሪሚቲቭ ኮሚናል ሲስተም የሚባል ጥንታዊ የጋርዮ ስርዓተ ማህበር በመላው አለም ነበረ በተለያየ ታሪክ ወቅት ከሰመ ከዛ በኋላ ባሪ አሳዳሪ የሚባል ስሌቭ ኦውኒንግ ሶሳይቲ መጣ ከላይ ስሌቭ ኦውነር ከታች ስሌቮች ባሪ አሳዳሪ ና ባሪያ ያሉበት ያ ስርዓተ ማህበር በብዙ ሰዎች ትግልና በረጂ ሙጣውረድ በመላው ዓለም ላይ ነበር በመላው ዓለም ቀረ ለምሳሌ ጅማ አባጅፋር ደንበኛ ባሪያ ሻጭ ነበሩ የኦሮሞ አፍቃላ ነጋዴዎች ባሪያ ይፈነግሉ ነበረ ጥቁር ቀለም ያላቸውን ኢትዮጵያ ውስጥ ያሉትን ኦሮሞ አይደለም የኦሮሞ ነጋዴዎች የኦሮሞ ጦረኞች የአማራ ጦረኞች የትግራይ ጦረኞች ህዝብ አይደለም መጀመሪያ ህዝብ ለህዝብ ተጋይቶ አያውቅም ትላላችሁ አሁን ባሪያ አሳደሪ ላይ ነው ወደሚቀጥለው ልምጣ ከዛ ፊውዳሊዝም የሚባል መጣ መሬትን ስሪቱ ያደረገ የመሬት ከበርቴዎች ለአንድ ሎርድስ ወይም ፊውዳል ሎርድስ የሚባሉ ከላይ ያሉበት ጭሰኛ ቴናንት ሰርፍስ ወይም ቪለን የምንላቸው ከታች ያሉበት ስርዓተ ማህበር በመላው ዓለም ተመሰረተ ያ ስርዓተ ማዕበር ጠፋ እነ ዶክተር እነ ፕሮፌሰር ጠፋ ይህን ታውቃላችሁ ከዛ ካፒታሊዝም የሚባል አሁን ያለንበት ሰዎች በፍላጎት የሚበዘበዙበት ስርዓት መጣ ህንድ ውስጥ አንደኛው ሀብታም የአንድ ቢሊየን ዶላር ቤት አለው በአለማችን ትልቁ ቤት አንድ ጊዜ የሰማሁት ከሚዲያ ላይ የአንድ ቢሊዮን ዶላር ቤት አለው ህንድ ውስጥ ያለውን አዋራጅ ድህነት ግን ታውቁታላችሁ ሁለት ሶስተኛው ቁምጥና ያለው ህንድ ውስጥ ነው ይህን አለ ሌላው ማያጣላን ነገር እንተማመን ቢባል ብትፈልጉት ኖሮ ህዝብ ህዝብ ላይ ዘምቶ እንደማያውቅ ሁላችሁም የፖለቲካ ሳይንስ ምሁራን የታሪክ ምሁራን ሶሻል ቲዮሪስትስ በሙሉ ታውቁታላችሁ ፕራክቲሽነርስ በሙሉ ታውቁታላችሁ በሚገባ በጥራቸው አንጥርጥራቸው ህዝብ ህዝብ ላይ ተነስቶ አያውቅም ስለዚህ ትላንትና እንግዲህ ህዝብ ላይ ትላንት ነው ተነስቶ ማያውቀው ህዝብ ህዝብ ላይ ተነስቶ ማያውቅ ከሆነ ተጠያቂ የሆነ ህዝብ የለም ማለት ነው ነፍጠኛ የምትሉት ነገር አለ ነፍጠኛ ትርጉሙን በመዝገበ ቃላት በአለም መዝገበ ቃላት በፖለቲካ ሳይንቲስቶች እንተማመን ነፍጠኛ ማን ነው ገጀራ ይዞ ሜንጫ ይዞ ድንጋ ይዞ ሰው የሚገድል ነፍጠኛ ነው ቤቱ አርፎ የተቀመጠ ነጋዴ በምንም አይነት ዲፊኒሽን ነፍጠኛ አይደለም ኦሮሚያ ውስጥ የሚኖሩ የአማራ ነጋዴዎች ነፍጠኛ አይደሉም ቁምጣ አድርገው ላስቲክ ጫማ አድርገው የሚያርሱ የአማራ ገበሬዎች ነፍጠኞች አይደሉም በማስተማር ቋንቋውን ለምደው እያስተማሩ ያሉ ልጆች ነፍጠኛ አይደሉ ቋንቋውን የማይችሉ መሳሪያ ያለዙ ሰዎች ነፍጠኛ አይደሉ ስለዚህ ነፍጠኛ የነፍጠኛው ስርዓት የነፍጠኛ እየደጋገሙ ተነቅሰውታል ይሄ ከምሁራን አይጠበቅም ያላችሁበት ሀገር እናንተ ማናችሁ ሌላው ሰፋሪ ነው ስለ ሰፋሪ ለማውራት መጀመሪያ ያልሰፈረ ሰው መጥቶ ያነጋግረኝ ጀዋር የሚኒሶታ ሰፋሪ ነው ጸጋይ ረጋሳ አራርሳ የአውስትራሊያ ሰፋሪ ነው ብርሃነ መስቀል አበበሰኚ ኢትዮጵያዊ ዜግነት የሌለው ልክ እንደነዛ እነዛም ዜግነት የላቸው ሰፋሪዎች ናቸው እናንተ ሰፋሪዎች ከኔ ጋር መታችሁ ኢትዮጵያ ውስጥ ከምኖረው ኢትዮጵያ ውስጥ ከ30 ዓመት በላይ ከአንደኛ ደረጃ እስከ ዩኒቨርሲቲ ያስተማርኩ ደግሟል የሶስተኛ ክፍል መምሪያ እንደምትሉት ሳቄ ይመጣል ጥሩ ኮ ነው ክብር ነው እኮ እነሱ እኮ ናቸው ሁላችን የሚያሳደጉን የአንድ ደረጃ መምህራን እኔ ታየ ግን አስራ አራት ዓመት ዩኒቨርሲቲ ውስጥ አስተምር በዩኒቨርሲቲ ደረጃ ለአስር ካምፓሶች የማዕከላዊ ኦፊስ ዳይሬክተር ሰርቻለሁ በእንግሊዝኛ በጣም በርካታ የሆኑ ጽሁፎችን እንደማርም የቦሌ መሰናዶ ትምህርት ቤት መምህራንና ኃላፊዎችን ጠይቋቸው ከውጭ ከአሜሪካ እንግዳ ሲመጣ ጭምር ታዬን ፈልጉት ተብሎ ተፈልጌ ጽፍ ያለሁ በእንግሊዝኛ ግልጽ አድርገ ነገርኝ ካልከኝ በሚገባ ይችላሉ እዛ ያሉት ሰዎች በደንብ ይችላሉ ነገር ግን ትንሽ ረቀቅ ያለ ነገር ትጽፋለ አማርኛ አይታችኋል አይታችኋል ረቀቅ ያለ ነገር ስለምጽፍ ና ተብዬ ጽፍ ያለው አሰልጥኛ ለዩኒቨርሲቲ መምራንን ነገርኝ ካልከኝ ብሔራዊ ፈተና ደጋግሜ ያዘጋጅቻለሁ ንገረኝ ካልከኝ ከሶስተኛ ክፍል የውላች ወያኔዎች የህዳሴው ግድብ ተሽጧል ነው አይደል ያሉት ከሶስተኛ ክፍል ታየ ማስተማር አቅቶት ተባረዋል እንግዲህ ማስተማር አቅቶት የተባረ ሰው ይሄን ሁሉ መንጋ ወያኔ የሚያዝረጠርጥ ከሆነ ይሄ የሚያሳየው እኔ የተማርኩበት የትምህርት ጥራት እጅግ የተለየ ነበር ማለት ነው በእነሱ ደረጃ ልውረድና ያስተማርኳቸው ተማሪዎች ማአት በመላው አለም ላይ ሲሄድ የሚያዩ የሚስቁባቸዋሉ አድማስ ዩኒቨርሲቲ ኮ ወርቅ ተሸልሜ ያለው ኮመን ኮርስ እያስተማርኩ ወርቅ በተማሪዎች ዩኒቨርሲቲ በተለየ ሀገርትን አፈጻጸም ሸልሞኛል አድማስ ዩኒቨርሲቲ ሌላውን እንቶ እሱ ጋር አሌ ድማ መጀመሪያ ከእኔ ጋር ለመወዳደር አትችሉም ልንገራችሁ በደንብ አድርጊ አዋሳ መምራን ማሰልጠኛ ተቋም ከ6 00 ተማሪ በደረጃ ተመርቅ ያለው ኮተቤ መምራን ትምህርት ኮሌጅ በታሪክ ዲፓርትመንት ማንም ይምጣ አንደኛ ወጥቻለው በአደባባይ ኮኑ መናገሩ አንደኛ ወጥቻለው ኮተቤ መምራን ትምህርት ኮሌጅ አዲስ አበባ ዩኒቨርሲቲ ታሪክ ዲፓርትመንት አብሮኝ የተማሩ እንትኖች አሉ አንደኛ ወጥቻለሁ አለ የተጻፈው ከፈለገ ወደ እሷ ሌድም ዋናው ግን የማነሳው ሀሳብ እኔና እናንተን ያገናኘን እኮ የተማርኩት ትምህርት አይደለም ሌላ ነገር አይደለም የፖለቲካና የታሪክ አረዳዴ ነው መጽሐፍ የጻፈ ያሳየኝ በታየ ደረጃ ስ እኮ ተወዶ የተገዛ መጽሐፍ ነው ዋጋው ብር ነው 152 ተብሎ ነው የተጻፈው ብር ብር መቶ ብር ሰው እኮ እየተሻማ የገዛው መጽሐፍ ነው እኔ ዋጋ ጨምሬ ያላቀ 152 ጀምርኩ 152 እስካሁን እየተሸጠ ነው አሁንም ገበያ ላይ ነው ተጨማሪ አምስት ይሸውተዋል ስለዚህ ከኔ ጋር ለመነጋገር አትችሉም አሁን አምስት መጽሐፍት አለ። የሚገርም ገዳና ወቅ የፈናን ትንትን አድርግ ጽፍ ያለው ገዳና ወቅ ፈናል ያኔ አንተን ያጠግብ ቆመ ለማውራት ሞራልና ወን የለህም ስለ ገዳ ስርዓት እኮ ጻፈልህ ፕሮፌሰር አስመሮም ለገሰ የተባለ ኤርትራዊ ፕሮፌሰር ነው አንተ አባላ ቁጭ ብለ አናክስ ምንም እኮ የሚታይ ነገር የላችሁም እ ለኦሮሞ ያበረከታችሁት ለኦሮሞ ያበረከታችሁት ምንድ ነው በጥርጣሬ እንዲታይ ማድረግ ከወንድሙ ጋር ማገዳደል ታሪክን ማበላሸት ማጋደል አብሮ የኖረውን ህዝብ አበልጅ እያየ ሚስቱ ሚስቱ አማራ ከሆነች እሱ ኦሮሞ ከሆነ ባል ሚስቱን ያጠቃሉ ይ ሆኑ አልኩ በተጨባጭ ሊገልጽላችሁ ይችላለሁ ከነ ቦታ ጠቅሽል ስለዚህ ማንስማማው ታሪኩ የማያስማማ ስለሆነ አይደለም ከየትኛውም አገር ታሪክ የበለጠ የሚያስማማን የኛ ነው ናይጄሪያ እኳ አሁን የተገጣጠመችው አንድ ሌላው ደግሞ የኢትዮጵያ ታሪክ የመቶ 5ምሳ ዓመት ነው የሚሉ ጉደኛ ፕሮፌሰሮች አ። ጉደኛ ዶክተሮች ጉደኛ ይላሉ የአሁን ልጆች እንጂ ጉደኛ መጥፎ ነበር ግን እነዚህ በትክክል ይሰራል ጉደኛ የሚለው አምደት የሆነን አያውቁትም ታሪክን የተመረቁት ይሁ ለአምደ ሲሆን በ1316 13 16 ዳሞትን በ1317 13 ሃዲያና ጎጃምን እያልኩኝ ሶማሊያ ውስጥ ልብ አድርግ ዚ አይደለም ዘይላና በርበራን ያስተዳድር ነበረ ከዛ አልፎ ሰሜን ቀይ ባህርን ማዕከለ ባህር በሚባሉ መሪዎች አማካይነት የመሪዎቹ ስልጣን ማዕከለ ባህር ነው በደንብ ላስረዳ አታውቀውማ ታሪክን ብታውቀው የ 1 50 ነዋ ስለማትለኝ እንዳታውራ ከመቶ ሀምሳ በፊት ያለውን እኔ ስለማቀው ከኔ ጋር እናውራ በትንሹ አጭንቅላቴ አንተ አታቀውም ከመቶ ሀምሳ ወደዚህ ነው የምታውቀው የፈጠርከውን ታሪክ እኔ ግን የፈጠራ ታሪክ አይደለም ማውራለ ይሄ ቀለም ዝም ብሎ የመጣ አይደለም ኢትዮጵያውያን አንድ ወጥ ቀለም ያለን በመቶ ሀምሳ ዓመት ውስጥ የመጣ ታሪክ አይደለም የመቶ ሀምሳ ዓመት ጋር ብቻ አይደለም እሱም ከሆነ ይሄ ተመሳሳይ ቀለም ያለን ኦሮሞ ኩሽቲክ ነው አማራና ትግራይ ሴሚቲክ ናቸው ኦሮሞና አማራ ለምን ተመሳሰለ መልስ የለህም እንግባብ አካልን እኮ አማራ ሴሚቲክ ሆኖ አንተ እንደምትለው በሰሜን በኩል የመጣ ነው። ኦሮሞ ኩሽቲ ሆኖ ከደቡብ አቅጣጫ የመጣ ነው። እንዴት መልካቸው አንድ ሊሆን ቻለ ይህን እንኳን አይጠይቅም። ለምን ያህል ዘመናት ሲጋቡ እንደነበረ በታሪክ ላይ በደንብ ላሳይ ይችላሉ አጼ ዘራ ያዕቆብ አባክያ ከ1434 እስከ 68 ኢትዮጵያ ፒክ ላይ ደረሰችበት የሚባለው ነው ኤክስፓንሽን ዘመን በዛም ጊዜ የሃዲያውን ልጅ ማይቆን አግብተው ነበር በአክሱም ዘመነ መንግስት በአክሱም ዘመነ መንግስት አዲስ አበባ ላይ ቤተክርስቲያን ነበር እዚህ የካ ተገኝተዋል በአክሱም ዘመነ መንግስት በኢዛና ጊዜ ከ330 እስከ 360 ነው ኢዛና የመራው ያንን ታሪክ ስለማታቀው 340 ላይ ነው ክርስትናን የተቀበለው ስለዚህ በአራተኛው ክፍለ ዘመን በዛው ዘመን እዚህ አዲስ አበባ ውስጥ እንትን ነበረ በዛጉዌ ጊዜ አዳዲ ማርያም ቤተክርስቲያን ትተክላለች እዚህ ኦሮሚያ ውስጥ አየኸው ዛግቤዎች በሚያስተዳድሩበት ዘመን ከ1150 እስከ 12 ሰባ አዳዲ ማርያም ክርስቲያን ትተክላለች። ዝዋይ ላይ ሄደ የጥንት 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 ቤተክርስቲያኖች ታገኛለ የሸዋ ሱልጣኔት በዘጠነኛው ክፍለ ዘመን የነበረው ሸዋ የሶማሊ ነበረ ንገረኝ ካልክ አዲስ አበባ አካባቢ ከሁሉም ቀድሞ የነበረው ሶማሊ ነው አመጣለሃለው ገና ታሪኩን ከፈለክ ሶማሊ ነው መጀመሪያ የነበረው ተገፍቶ ነው ሄደው አዳል ስልጣኔትን የመሰረተው ሶማሌን አፋር ነበሩ እዚህ ሸዋ ላይ ከዛ በኋላ የኩኖ አምላክ እያለን ናፄ ዳዊት የተለያዩ ማንሳት እንችላለን ከዛ በኋላ ግን አማራው በጣም ከፍተኛ በሆነ የአማራው ስሮ መንግስት ምንለው የለም ግን የሰለሞናዊ ስሮ መንግስት አካባቢውን በስፋት ተቆጣጠረ በ 6 ድተኛው ክፍለ ዘመን ደሞ ሮሞ መጣ ስም አለ ሁለት ስም የሆነ ቦታ ላይ የተጻፈ ብለነ ኮ የምትከራከረው ኦሮሞ መጣ ስለዚህ ቻ አዲስ አበባ የማን ሆነች የአፋሩ የሶማሊው የአርጎባው የጉራጉ የጉራጌው የሀዲያው የአማራው የኦሮሞ የሁሉም ሆነች አዲስ አበባ ተሰራች ይውልህ እነ ፕሮፌሰር ላጲሶ ጌደሌ የጻፉትን ጽሁፍ ስለ አዲስ አበባ መቶኛ ዓመት ምስረታ በዓል ሳቀርብ ያቀረብኩት ጽሁፍ አለ ጥናታዊ ጽሁፍ ትንሽ ሰው ነበር እዚህ ቦታ ላይ የነበረው እናውቀዋለን እኮ ገጠር ነበር አዲስ አበባ እንግዲህ ስልጣኔ ነበር ይሄ ህንፃ ነበር ይሄ ህንፃ ፈረሰ አትለኝም ገጠር ነበር በዚህ ገጠር ላይ በነበሩ ቦታዎች ላይ ከተማ ተቆረቆረ ከተማውን ማንቆረቆረ መነጋገር እንችላለን ስለዚህ አንድ ሺ አራት መቶ አካባቢ ደርሶ ነበር የሚመለከተው ሰው አሁን ወደ አንድ ሺ ሁለት መቶ ዝቅ ብሏል አንድ ነገር ነገር ያችሁ እስካሁን ድረስ እየደጋገምኩ እየደጋገምኩ ከኢትዮጵያ ፖለቲካ ወጣለው ከማህበራዊ ሚዲያ ወጣለሁ ለዚህ ደግሞ ምክንያቴን ሆድ ይፍጀው ብያለሁ ብያቸዋለሁ ስለዚህ አሁንም ሆድ ይፍጀው በምለው ምክንያት የኔና የቅርቦቼ ሰዎች ብቻ በሚያውቁት ምክንያት ሆድ ይፍጀው በምለው ምክንያት ከዛሬ ጀምሮ ማህበራዊ ሚዲያ ላይ እንደ በፊቱ አደለም ደጋግሜ ደጋግሜ ስወጣ ስመለስ ልብ መድረክ ላይ እወጣለሁ አልኩኝ ወጣው አይታችሁን ታውቃላችሁ ከዛች መድረክ በኋላ መድረክ ውይይት አይደለም የምንባደርጉ የንግግር መድረክ ነው ማንም ሰው መጋቢ አዲስም ስለ እኔ መናገር መብት አልነበረውም በዛ መድረክ ላይ ከዛ መድረክ ጀምሮ አቆማለሁ አቆምኩ ሚዲያ አቆማለሁ አልኩኝ ዩቲብ ሚዲያ ዩቲቦች ጠርተውኝ መሳተፍ መቶ ፐርሰንት አቆምኩ አሁን ነው በቅርብ ቀን ሐምሌ ላይ በሀገራችን የተከሰተውን አስቸጋሪ ነገር የምንወደው ሀጫሉ ሞት ተከትሎ የተወሰነ ሚኒስትሪ ሚዲያ ላይ መጣሁ ኢትዮጵያ ቴሌቪዥን ዋልታ ቴሌቪዥን አህዱ ቴሌቪዥን ላይ ምናም መጣሁ ለመጀመሪያ ጊዜ በውሳኔ የጸናው ብቸኛ በውሳኔ መጽናት ያውቃተኝ ፌስቡክ ላይ ነው ለምን አሁን 182 ተከታይ አለኝ አምስት ሺህ ጓደኞች አሉ ፌስቡክ ከዛ በላይ ስለማይፈቅድ ከአምስት ሺህ በላይ ቢፈቅድ ሁላችሁንም ጓደኛ ባረኩ ስለማይፈቅድ ማንንም ማስወጣት ስለማልችል ሁሉም ኢትዮጵያዊ ስለሆነ በራሱ ጊዜ ሲለቅና በብሎክ ሳስለቅቀው ተካለሁ ላይክ ከሚያደርጉ ሰዎች መካከል ከሚሳተፉ ሰዎች መካከል እያየው ተካል ነው እንደዛ እያደረኩ መጣው አሁን ግን በእርግጠኝነት የምነግራችሁ ማህበራዊ ሚዲያ ብቻ ያስቸገረኝ ሀላፊነት የተቀበልኩ እስኪመስለኝ ድረስ ቆይቼ ነበር አሁን ግን አሁን ግን በእርግጠኝነት ነው የምነግራችሁ ከዚህ በኋላ በየትኛውም የፖለቲካ እንቅስቃሴ ውስጥ አታዩኝም ራሴን ቤተሰቤንና ክብሬን ጠብቄ ይቀጥላለሁ ደናው